ስም የተባረከ ይሁን ለእግዚአብሔር ክብርና አለልታ እግዚአብሔር ለኔ ትልቅ ነገር ነው ያረጋልኝ ሂሩት ባላለው ከቀበሌ ሁለት ነው የመጣሁት ይሄን ልጅ በታዩት ልጅ በጣም ተሰቃይቼ መስከረም 17 ቤተሰብ ጋር ሄጄ መስከረም 17 መስቀል እንደበላው ልጄ ባለቤቴ ወደዚህ ተመለሰ ወደ ደብረ ዘይት ተመልሶ አንቺና አትሽ ጋር አርፍ ያለኝ እናቴ ጋር አርፌ አርፋለሁ ብዬስ ልጄ በጣም ታመመ 3 ቀን በጣም ታመመ አክም ቤት ሄድን ታከመ መጣ አሁንም ሄደ ታከመ መጣ አሁንም ሄደ ታከመ መጨረሻ ላይ አራተኛ ላይ ግሉኮስ ሁሉ ተሰክቶ በቃ ሞቷል ብለን በቃ ለሊ 9 ሰዓት ላይ ከ3 ቀን በኋላ ታኛው ስታኛ ለሊ 9 ሰዓት ላይ ፋዘርና ማዘር ተኝቶ ነበሩ እኔም ክላስ ተኝቼ ነበር ይሄ ልጅ በመታዩት ለሊ 9 ሰዓት አይኑ ተገልብጦ እግሩ ስቶ አይኑ ሁሉ በቃ ሞቷል የሞተ ልጅ ነው በትንፋሽ ለጡት አይስብ ጡጡ አይስብ ሄጄ መኝታ ክፍል አባ አባ አቤት አለ ልጄ እኮ ሞተ ልጄ ሞተ ስል መጣና ልጄ ልጅ በደስታ በቶ ባዘር አይሄድ ይሄ ልጅ በውርደት አይሄድም የኔ ልጅ ይሄ ልጅ አይሄድ በደስታ ልታከብሩ መታችሁ እንዴት ባዘር ይሄዳል አይሞትም ጌታዊ አይሞትም ጌታዊ በሰማይ በምድር ካለ አባ እኮ ባለፈው ደረሰ ጋ ሄደ አንተ እኮ ደም ግፊት አሞክ ደረሰ ጋ ሄደ በጣም አሞክ መተ ቅባ ቅዱስ ወስዳል እርክብ ወይኔ ልጄ ለካስ እሱ አለ ብሎ እስቲ እውነተኛ የጌታ አምላክ የደረሰ አምላክ ይህንሽ ከዳንክ ሄጄ መሰክራለሁ አለ ራሱን የሳተ ትንፋሽ አሌል ልጅ ሞቶ የሞተ ልጅ ዘይቱን አፉን ስከፍት አልከፍትም ብሎ በእጁ እንዲህ ሲከፍት ዘይቱን ሲጠጣ ደካ ልጄ አይኑን ክፍት የሞተ ልጅ እግሩ አይንቀሳቀስ ጡጦስ ከዛ ዘይቱን አፉ እንደዚህ ሲከፍት አፉ ሲከፍት ዘይቱ ውስጥ ተጣጥቶ ፈለገ ጡት ፈለገ ደቃ ሄጄ አባቴ ልጅ ሄጄ አሁን መሰክራለሁ ሲል ልጄ ሄጄ እኔ መሰክራለሁ ሲል አባ ችግር የለውም ምን እሄዳለሁ ለምን ትለፋል ልጄ ሄጄ ካልመሰከርሽ ዋ እኔና አንቺ እንጣላለን ባለፈውም ደወለ ሄርሽ አልሄድኩም አባ ሄርሽ አልሄድሽም በኋላ እኔ እመጣለሁ በቃ ዛሬ እመጣለሁ ሲል ዛሬ ሂጄ ካልመሰከርኩ አርባ እግዚአብሔር ምስክሬን ይሄዳል ሂጂ ምንም ነገር ይቅር ሂጂና መሰክሪ ምስክርነት አይበላም የደረሰ አምላክ ይህንሽ ከአዳን ከሂጄ መሰክራለሁ አባቴንም የደረሰንም ሀደራ ሁሉ አስረክብ ያለው እንደዛ ብቻ አይደለም ይህ ልጅ ሲወለድ በጣም ተሰቃይቼ ሐሙስ ገብቼ ሀርቡዬ ቅዳሜውዬ እሁዱዬ መጨረሻ ላይ በቃ ጌታዊ እኔን ሐኪሞችን ሲስተር በቃ መድኃኒት ጨምሪና ግደኝ እኔ አልችልም አምጪ አምስት ቀን ማማጥ ማለት ምን አይነት ሴቶች ታውቃላችሁ አምስት ቀን አምጪ ስድስተኛ ቀን በቃ እቺ ልጅ ፋዘርና አንቺ ፈሪ ሚስሉኝ ኦፐራሶን ፈሪ የኦፐራሶን ጫማ አርጌ የኦፐራሶን ልብስ ለብሼ ቁጭ እንዳልኩኝ ማሽን ውስጥ ልገባ ስል ቁጭ ሲስተር አንዴ ልቀመጥ በእናት ሸዋገቤ ስል ህፃኑ በጥሶ 6 ኪሎ ወጣ የያዝኩት ይህ አምላክ ለእኔ ትልቅ ነው እግዚአብሔር ትልቅ ነው እግዚአብሔር ሰጥቶኝ እግዚአብሔር አይነሳኝም ብያለሁ እስኪ ሁላችንም በእግሮቻችን ቆመን ለጌታ ከፍ ያለ ታላቅ አባቴ አባቴ ስም ይባረክ እስቲ ሁላችንም በእግሮቻችን ቆመን ለጌታ ክብር እንሰጣለን ሃሌሉያ ዋው እስቲ ለእግዚአብሔር እንደሚገባ አሜን ለእግዚአብሔር እንደሚገባ ለነገስታቱ ንጉስ ለሆነ ለማያልቅበት ዋው ይሄ መልካም ነው ትልቅ ነገር ነው ለኔ አደራዬን እግዚአብሔር መጀመሪያም ሶልድ ሰጥቶኝ አሁንም አትሞትም እጭ ይሄ ልጅ ይኖራል እንዳለ ያው እግዚአብሔር በሕይወት አኖረኝ ዘይቱን ጠጥቶ ዘይቱ ትልቅ ነገር አድርጓል ይሄ ምስክርነቴን አቅርብ ያለው እግዚአብሔር ስም ይባረክ እግዚአብሔር ወይ አሁንም እድሜ ጨምሮ ይባርከው በልጆቹ ይረፍ በባለቤቱ ይረፍ በአገልግሎቱ ይባረክ ምንም ማለት እስቲ ለጌታ እንጨምር እስቲ ይሄም ለእግዚአብሔር ቀላል ነው በሉ እናቴ ነው ምላችሁ ሁኔታችሁን አይታችሁ የሞተን ነገር አይታችሁ እግዚአብሔርን አትገምቱ አሜን ዛሬ ይዛችሁት የመጣችሁ ጥያቄ ከሞተ ልጅ አይበልጥም የኔንም እቀበላለሁ በሉ እስቲ ሕያው ምስክር ነው ያለው አሜን
ክብር ለኢየሱስ ይሁን። የሞተን ያስነሳል ሲባል መጽሐፍ ቅዱስ ላይ አልቀረምኛ መጽሐፍ ቅዱስ ላይ እዛኛው ላይ የቀረው ሳይሆን ህያው የሆነው ጌታ ዛሬ እናንተ ነገር ህያው ማረግ ይጀምራል። እስቲ ለጌታ ከፍ ያለ ልታና ክብር ዋ አረፈሉ እቴ ኮምፕሊትሊ ልጅሽ የዛን ሰዓት አይንቀሳቀስም ጡትም በሰጪ ዋይና አይጠባም ምንም ነገር ማድረግ አይችልም ምንም አይጠባም መስከረም 17 አባቴ ጋር አዋሳ እጂ አባቴም ራሱ የመጣው ከአዋሳ አባና ደረሰ ጋር ኮት ይጸለይላል ደም ግፊትም ሚያም ይተዋልና አባ ስለው መጣና ከታላቅ ልጄ ጋር ልጄንም ትንሽ ታላቅ ልጄ ይያመመው ነበር ከታላቅ ልጄ ጋር መጣና እዚህ ጋር ጸሎት እንትን ነበርና እዚ ያጻፈና ከልጄ ጋር ቆመ ዘይቱን ወሰረ ተጸለየለት ሄደ ከሄደ ወዲኔ ባል መጣሎ በየመስከረም 17 እንደርኩኝ ባለቤቴ ደብረ ዘይት እንደተመለሰ መጣው ከዛን እዛ ሄጄ 3 ቀን በጣም ታመመ ሰው የሷይን ነው መርፊያ ታሱ ግሂሩት ታይ መርፊያ ታሰው ገ የሷይን ሆኖ ነው በእኛ ላይ የሷይን አይሰራም እግዚአብሔርን ቃል ይዘን እንዴት የሷይን ይሰራል ብለን አመንን ከዛን እግዚአብሔር ግን ትልቅ አርጎ ከሞት ያን 3 ቀን ተሰቃይቼ ምንም አይንቀሳቀስ ምንም አይ በቃ ጡት አይስብ አፍ አይከፍት እግሩ በቃ እንጨት ነው አይኑ ተገልብጧል ስከፍተው አይከፈት አፉ በጀስነቆ ከዛን ለሊት 9 ሰዓት ላይ ተኝቶ ፋዛ አባ ምንድነው አባ ልጄ እኮ ሞተ በቃ እኔ በደስታ መጥቼ ባዛን ልጅ አይሞትም ብሎ እሱም ራቁቱን ተደፋ መሬት ላይ እኔም ከዛ አባ እኮ ዘይት አለ እኮ የደረሰ ይባል ወይኔ ልጄ ብሎ ሄዶ ከፍቶ ኮሞዲኖ ውስጥ ያለውን አጠጣው ሲያጠጣው የሞተ ልጅ ጡጦ ማይስብ አይኑ ተገልብጦ እግሩ ሁሉ አይንቀሳቀስም በቃ ጡት መጨረሻ ላይ አፉን እንደዚህ ሲንከፍትለት ዘይቱን ጠጣ እንዲህ ተነቃነቀ ጡት ሲንሰጣ ጡት ሳበ ጧት እግዚአብሔር ይመስገን እንደመጀመሪያ መዝለል መጪው ጀመረ ክብር ለእግዚአብሔር ይሁን የእግዚአብሔር ሰው ባለፈው ሳምንትም አንድ ነገር ሲናገር ነበር እዚ ከመጣችሁ እኔን አገኛችሁኝ እጸልያለሁ ትሄዳላችሁ የእግዚአብሔርን ሰዎች በማታገኙበት ስፍራ ግን ይሄንን እዚች ጋር የተጸለየበትን ዘይት ይዛችሁ ሄዳችሁ በቤታችሁ ላይ ታምርን ያደርጋል እስከዛሬ ብዙ ምስክርነቶችን ሰምተናል በእናንተም ህይወት ዛሬ እግዚአብሔር ድንቅ ነገር ያደርጋል አሜን የእግዚአብሔር ሰው ቤት አልሄደም እዛ አልነበረም አባቲየው ከወሰዱና ከተጸለየላቸው ዘይቱ ቆይቷል ነገር ግን የእግዚአብሔር ክብር ምንም የዘገየ ቢመስል ፈጥኖ ይደርሳል አሜን የሞተ ነገራችሁ ይነሳል አሜን ዛሬ የሞተ ነገር ይነሳል በሉስቲ የሞተ ነገራችሁ የሚነሳው እኔ ስላልኩ ብቻ ሳይሆን እናንተም ስላላችሁ ሳይሆን አምናችሁ የሞተን ማስነሳት የሚችለውን እያያችሁ የሞተ ነገር ይነሳል በሉ ክብር ለኢየሱስ ይሁን እጆቻችሁን ዘርጉና ድንቅ ሆኖልሻል በሏት ምስክርነትሽ ይቀጥላል በሉ የሞተ ነገርሽ ሁሉ ትንሳኤ በቤትሽ ይሆናል በሏት አሜን በበረከትሽ በሰላምሽ በከፍታሽ ትንሳኤ ሆኖልሻል በሏት አሜን ከንግዲህ በኋላ በቤትሽ ላይ በሽታ አሜን እርግማን አሜን አይሰራም አሜን በኢየሱስም ምስክርነትሽ እጥፍ ይሆናል አሜን አሜን ክብር ለኢየሱስ ይሁን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።